سلام ودي يوتيوبر ساتل بيت سابو تشني فلان دي في كفلا عند بابا اللفو سامن تاكرم للاجو سيون بزاري ولت درقمو كفلا ولت ديزن اللاجو كاربنا لسكا بروغرامات جنف السامي درس عبراجون قويو اندوترو سلام ينقل فالتن يهوم يمونزو كبار زناب لبركة تاقنا كالما قورسي زنبنا بر بزيان اللاتواتكن زنابو عبارتو سلنا بر ሁሉም ነገር ንጹህ ሆኗል በቅዝቃዜው መሃል ግን እኔ ሰላም አላገኘሁም ንጹህ በሆነው አየር ውስጥ ስጋት ይታየኛል ዘወትር ራሴን ከአደጋ እንድጠብቅ ስሜቶች ሁሉ ተሰለዋል ማሳው ውስጥ ፍግ እየበተንኩ ሳለ አንድ ሰው ከርቀት ሲመጣ አየሁ እየቀረበኝ ሲመጣ በብጫ ጥርሱና ባስቀያሚ አፍንጮ ላየሁት በአካባቢያችን የሚገኝ አንድ መንደር ሳርፓንች ነው ማን እንደሆንኩኝ አላየኝም የተለመደውን ጥያቄ ጠየቀኝ فلان يتنالجو بقوت اسميت ودا ما عادين بيت عملكتكوت زين مسنورو لمن موق اندفلك طيقكوت زاري متو سايوسدو تايقرم مال ما انو لمن منم يدركچو نغير يلم ادغنيا نات كومبديوش كارنو يمتسرو سمين سيطيقني بوري نينالكوت اچنقرو كاجين بوالا هيده فتن بيي ودا بيت هيركو اناتي نغركوات لتامنيال تشالچ ካልፒው ደሚገኘው ፖሊስ ጣቢያ ብረን ሄደን እንድናመለክት ለመንኳት ለሜድ ፈቃደኛ ሆነቹ ግን ወደዚያ ዘረህል ለመግዛት ስለመትሄድ ለሸክም እንዳግዛት ስለፈለገች ነው ቀይና ሰማያዊ ምልክት ተደረገበት ህንጻው ስንገባም አቤቱታዬን እኔው ራሴ እንድናገር ጠየቀችኝ የፖሊሶች መኮንኑ ግን ስቆብን ሲያበቃ አባረረን ከዚያም የዘረህል ገስተን ተመለሰን እያንዳንዱ ከረጢትም 14 ኪሎ ግራም የሚመዝን ሲሆን አንዱን እኔ ሌላኛው ደግሞ እናት ተሸከመች ከከተማው ወጣ እንዳልን ዝናቡ መዝነብ ጀመረ ጉዟችንን ቀጠልን ነገር ግን ዝናቡ እየበረታ ስለመጣ ከፊት ለፊታችን ማየት ተሳነን ከተማው ውስጥ ብንቆይ ይሻል እንደነበር ለእናቴ ነገርኳት ከተማው ውስጥ ሰውን አልሰጋም በጣም ከመርከሚ በላይ ቀዝቃዛው ዝናብ አንዘፈዘፈኝ ሳሪም ላይል የተጣብቋል ቤታችን ስንደርስ መሽቶ ነበር በጣም የደከመኝ ቢሆንም ሌላ ስራ ቤት ውስጥ ተጠብቀኝ ነበር በጨለማው ውስጥ ወደ ከብቶች እጂ ማብላት ነበርብኝ እናቴ ደግሞ ቻፓት እየጋገረች ነበር ስራዬን እንደጨረስኩ ግን በጣም ስለደከመኝ መብላት አቃተኝ ወደ አንዱ ቦታ ወስዳ እንድትደብቀኝ እናቴ ለመንኳት የት ልደብቅሽ ልጄ በማለት ጠየቀችኝ ለምንድን ነው የሚወስዱኝ ወንዶች ዘወትር ከኔ ምን እንደሚፈልጉ ማሰብ ጀመርኩ ሊጎዱኝና ሊያዋርዱኝ የሚፈልጉት አሁን ደግሞ ይገርሉኝ ይሆናል ነገር ግን ካለማ ቋረጥ የሚዘንበውን ዝራብ ድምጽ ኃይለኛ ስለነበር ጨለማው ሐሳቤን አስረሳኝ ነገር ግን ብዙም ሳይቆይ አንድ ኃይለኛ ድምጽ ከንቅልፍ የቀሰቀሰኝ የግቢያችን አጥር በጣም ከመቀጥቅጡ የተነሳ የፈረሰ መሰለኝ ግድግዳው ምንም ባይሆንም የእንጨት መዝጊያው ግን ሲከፈትና ዩኒፎርም የለበሱ ሰዎች ሲገቡ አየሁ ከዚያም ወደ ቤታችን ግር ብሎ መግባት አባቴን ያዙት አንደኛው ሰውዬ አባቴን ማጅራት ይዞ ከመሬት ካነሳው በኋላ የታለቻች ትንሽ ይሸርሙጣ ፉላን የታለች ብሎ ሲያምባርቅበት ተኝታለች የት እንዳለች አላውቅ ካኪ ዩኒፎርም ስለለበሱ ፖሊሶች እንጂ ታኩሮች አይመስሉ ከያዙት ባትሪ የሚመጣው ብርሃን የሚወርደው ዱፍ በግድ ከማሳየቱን በተጨማሪ ጠመንጃም እንደያዙ አሳየኝ አንዳንዶቹ እኔን ፍለጋ የያዙትን ባትሪ እያወዛወዙ ወዲያና ወዲህ ሲሯሯጡ ሌሎቹ ደግሞ አባቴን አሰሩት እናቴም ፋኖሷን ይዛ ወደ እነሱ መጣች ትግስት ያልቋል በማለት ጮኸችባቸው እንዴት እኩለ ሌሊት ላይ ቤታችንን ሰብራችሁ ትገባላችሁ የአንዲት ሴት ሪታ ግን ምን ይፈይዳል እናቴ ሰዎቹ በማያድን ወይም በፍርድ ሸንጎ ሊቀመንበር የተላኩ ፖሊሶች መስለዋታል የኔም ግምት እንደዛው ነበር እኔም ፈጠን ብዬ ወደ ጓሮ ዙሬ ባጥሩ ዘልዬ ወደሚቀጥለው ግቢ ገባሁ ዙሬ ስመለከት ግን ሰዎቹ እናትና አባቴን እየደበደቧቸው ነበር የት ነው ያለችው ነገሩን አጥሩ ላይ ወጥቼ ልዘልስል ውጪውን በመብራት ደምቋየው ቤታችንን ከበውታል ከጀርባ በቁጥር 12 ያህል ሳይኖሩ አይቀሩ መንገድ ላይ ደግሞ በብዛት ይርመሰመሳሉ እኔም ከተንጠላጠልኩበት ወርጄ ወደ ማርቤቱ ሹልክ ብየሄድኩኝ ማርቤት ውስጥ ስገባ የሳርክ ምርስላየው ከውስጡ ገብቼ ለመሸሸግ በፈልግም ጥቅም አልነበረው ብዙም ሳይቆይ ወንድሜ ሲያለቅስ ሰማሁት
እሷን ካጣናት ይሄኛውን ይዘን እንሄዳለን በማለት አንደኛው ጮኸ። በፈለገችበት ጊዜ መጣ ወንድሟን እንደምታገኝ ነገሯት። የሚወርዶ ጆፍ በአግሬ ኑሮ ከጣሪያው ላይ ተኝቼ እንደወትሮ አመልጣቸው ነበር። አንድ ሰው ጣፈንታውን ማምለጥ አይችልም ብሎ አባቴ የሚናገረው ነው ሳይሆን አይቀርም። ከዚያም ወደ ባትሪ ብርሃናቸው ውስጥ ዘው ብዬ ገባው። አባቴ እንደሚታረድ እንስሳ ታስሮ የተቀመጠ ሲሆን እናቴ ደግሞ በዝናብ ውስጥ ከሰዎች ፊት ተንበርክካ ወንድሜ ሽፍናራያን እንዲለቁላት ትማጸናለች። ፉላን ዲቪኒ ነኝ፣ ከፈለጋችሁ እንግደሉኝ፣ እሱን ግን ልቀቁት። ሰዎቹ ወደ እኔ ዞሩ። አንደኛው ወደ እኔ መጥቶ ካፈጠጠብኝ በኋላ በጥፊ አጮለኝ። ዞር በይ ፉላን ነኝ ብለሽ ልታሳምኝን ትሞክሪያለሽ? የማትረቢ ደቃቃ ፍጥረት፣ እሷ ፉላን ናት። እናቴ ጮኸች፣ እሷን ውሰዷት፣ ልጄ ግን ልቀቁት። በጥፊ የመታኝ ሰውዬ ባትሪውን ይዞ ወደ እኔ ተጠጋ። መጀመሪያ ባትሪውን ፊቴ ላይ ካነጣጠረው በኋላ መላው ሰውነቴን መረመረው። ከዚያም ብርሃኑን ፊት ላይ በማሳረፍ ፉላን ነሽ አለኝ። ትልቅ ሴት አገኛለሁ ብሎ ነበር የመጣው። በስህተት መረጃ እንደመጣና ጊዜውን እያባከነ መሆኑ ሳይሰማው አልቀረም። ገጽታውን በጨለማ ውስጥ በትክክል ባላየውም ሰውየው ቀጭንና ያን ያህል ረጅም ያልሆነ ነገር ግን ድምፁ ጎርናና ነው። አሁን ተንተባተብኩ፣ እኔ ፉላን ነኝ። ሰውዬ ወደ እናቴ ዞር ብሎ እያታለሉን ነው እንዴ? ትንሽ ልጅ ናት እኮ ሽፍታ ናት ብሎ ነበር የነገሩን። ከሌላ ወረዳ የመጡ ፖሊሶች አድርጌ ነበር የቆጠርኳቸው። ሁለት ኃላፊዎች ያሉ ይመስላል። ትጠቀምባታለህ ወይስ እዚህ እንግደላት? ይህን ሁሉ መንገድ አቋርጠን የመጣ ነው ለዚች አንድ ፍሬ ልጅ ነው? ከተውናት ከእንግዲህ ሰዎች በእኛ ላይ እምነት አይኖራቸውም። ቀጥል ፍክራም፣ ምንድን ነው የምጠብቀው? አታጠርፈኝ፣ ያልኩት ይፈጸማል። ጎበዝ፣ ልጅቷ አንደኛው ማላሃ ነች አለ አንደኛው ከጥላ ውስጥ። ነገር ግን ረዥሙ ሰውዬ ጓደኞቹ ለመነሳሳት ጥረቱን ቀጠለ። የመጣንበት ጉዳይ እንፈጽማለን፣ አንተ ካላደረግከውን ያደርገዋለሁ፣ ወስን። ድምፀ ጎርናናው ሰውዬ በድጋሚ ካጠናኝ በኋላ ውሳኔ ላይ ደረሰ መሰለኝ። እንወስዳታለን፣ ልጁን ልቀቁት አለ። እናቴ ቢክራም የሚባለው ሰውዬ እንደኛው ማላ እንደሆነ ጠርጥራለች መሰለኝ። መሬት ላይ እግሩ ስር ወድቃ ለመነችው፣ እባክህን ተለመነኝ፣ ተዋት፣ እዚሁ በሰላም ትኖርበት፣ ምንም ያጠፋችሁ ጥፋት የለም፣ ልጅሽን አለቃትም። የቡድኑ አባላት ከጀርባው ማጉረምረም ነው ጀመሩ። ፊክራምም ሊያዋራቸው ወደ ኋላ ዞሮ ሄደ። ምን እንደሚያወሩ ግን ባልሰማም እንደሚገሉኝ እርግጠኛ ስለሆንኩ ከዚያው ደርቄ ቀረው። እማያደኝኝ እማያይ አቃሰትኩ። አባቴም ጎረቤቶቻችንን ለመቀስቀስ ጩኸቱን አቀለጠው። ሰዎቹም ፋኖሳቸውን ይዘው ከየቤቶቻቸው ብቅ ብቅ ማለት ጀመሩ። ምን እንደተፈጠረ ለማወቅ በመፈለግ ነበር የወጡት። ሰዎቹ ግን ወደ እነሱ በመዞር ጠመንጃውን አነጣጠሩባቸው። እንዳትጠጉ አንደኛው አስጠነቀቀ። ዞር በሉ ከዚህ። ረዥሙና ትከሻው ሰፊ የሆነው ሰውዬ ራሱን ነቅንቆ ተፋባቸው። እኔ ባቡ ጋጃር ሲንግ ነኝ። ዋ ሁላችሁም የሚጨርሳችሁ። ድንገት በዙሪያው ትርምስ ተፈጠረ። አንደኛው እጄን ይዞ ሲጎትተኝ፣ ሌላኛው ደግሞ ወደፊት ገፈተረኝ። የተኩስ ድምፅ ሰማሁ። የመንደሪቱ ነዋሪዎች ለማስፈራራት ነበር ወደ ላይ የሚተኮሰው። እኔም በሁለቱም ሰዎች እየተነዳሁ ጉዜን ወደፊት ቀጠልኩኝ። ከጥቂት ጊዜ በኋላም ከመንደራችን ወጥተን ወደ ወንዙ አመራን። እንደሚገድሉኝ እርግጠኛ ነበርኩ። በማንኛውም ቅጽበት ሟች ነኝ። የሞት ፍርሃት ስሜቱ ልዩ ነው። ከወንዙ እንደደረስን ባትሪያቸውን አጥፍተውት ጨለማ ውጦናል። ከመንደሪቱ ይወጣ የነበረው ጩኸትና ጫጫታም አይሰማም። ለምን እንሄዳለን? እዚሁ እናድርጋታል አንደኛው። እንደዚያ ካደረግን በኋላ ይዘናት አንሄድም። አንድ ሰው እንዳይነካት እኔ ያልኩት ይፈጸማል መለሰ ሌላኛው። አንስተው ጀልባ ውስጥ ጣሉኝ። ተጠንቀቁ አንደኛው ጮኸ። የማላ ልጅ ስለሆነች መዋኘት ትችላለች። ጀልባ ውስጥ ከበው መሀላቸው አስቀምጡኝ። ጉዞ ቀጠልን። ከወዲያኛው ጫፍ እንደደረስን ገፍትረው አስወጡኝ። ይቺ ቀጢ ፈጠን በይ፣ ከዚያ በኩል ሄጄ ለማምለጥ ብትሞክሪ ተኩሰን እንገልሻለን። በወንዙ ትክክል የሚወስደውን መንገድ እየተደነባበርኩ እግሬ ጭቃ ውስጥ እየሰመጠ ጉዞዬን ቀጠልኩ። ዝናቡ አይኔ ውስጥ እየገባ የቆጠቁጠኝ ነበር። ተራመጂ፣ የትም ትሄጂ መሰለሽ፣ ተራመጂ። ፍርሃቱ አፌን አደረቀው። እየሄድኩ እያሉኝ ወደ ላይ እያንጋጥ ውሃ አፌ ውስጥ እንዲገባ ለማድረግ ሞክር ነበር።
ቢክራም ማላያችን ልጅ ነኝ የሞስዳት ከምር ከጀርባዬ ቢክራም የሚባለው ሰውዬው ፍራም ድምጽ ሰማው አይቻልም ማለ እኔ ነኝ መጀመሪያ የማድርጋት ልብሶቼ ከገለዬ ጋር ተጣበቁ የቁም ቅዠት ውስጥ የገባው መሰለኝ እርቃኔን ቀርቼ ተገልጫለሁ ለመሮጥ በመሞከርም እግሬ ጭቃ ውስጥ እየገባ አላላውስ ብሎኛል አፌ በፍርሃት የተነሳ ድርቅ ብሏል እንደምንም ብዬ ያለ ሌለ ወኒን አሰባስቤ እባክህን ወንድሙ አስጠኝ አልኩት ለአንደኛ ወንድምሽን ፈልጊ እኔ ባልሽ ነኝ ለአንደኛው ፈጠን ብሎ ወደፊት ገፈተሩኝ ቪክራም የሚባለው ሰው ብዙም አላስፈራራኝም እንደኔው ማላ ነው አነጋገሩ ቁጥብ ቢሆንም አብሮት ያሉትን ሰዎች ረጋ ብሎ ነው የሚያናግራቸው ሌላኛው ስሜ ባቡ ነው ብሎ የጮኸው ግን ሰዎችን ያመነጫጭቃል ያጉረመርመባቸዋል ሌሊቱን ሙሉ ስንጓዝ አደርን ሜዳውን ሸለቆን አቋረጥን በመጨረሻም ዝናቡ ጋብ ሲል ሁለት መንገዶች በሚያቋርጡበት ትንሽዬ ወንዝ አጠገብ ስንደርስ ሰዎቹ ቆሙ በሁለት ድንጋዮች መሃል ተኝቼ ፊቴን ውሃ ውስጥ ቀብሬ ጠጣሁ ቆዳዬ ርሶ ቀዝቅዟል ከጎንና ጎኔ ራሴ ደም ስሮች እንደ ጉድ ይመታሉ በኮረብታዎቹ ስራመድ ሹሎቹ ድንጋዮች እግሮቼን ይቆራረጣሉ ለመጸዳዳት በፈልግም በፍጹም አልቻልኩም እባክህን እንድጸዳዳ ፍቀድልኝ አልኩት ይህን ያህል ምን ነው ደደብ አደርሽኝ እንዴ በማለት ባቡ ጠየቀኝ እንድታመልጭ የምፈቅድልሽ ይመስልሻል በማለዳው ብርሃን ጥቁር ፊታቸውን ሳየው አስፈሪና አስቀያሚ ናት ዩኒፎርም ለብሰው ዝናር የታጠቁ ቢሆኑም ፖሊስ አይመስሉም ዙሪያዬን ስቀኝ ከገደሎች ጫፍ ላይ ነኝ በቋጥኞችና በቁጥቋጦች ተከበናል ሜዳዎችና ወንዞች ታች ከርቀት ይታያሉ አንዳንዶቹ ብርድ ልብሳቸውን መሬት ላይ ዘርግተው ሲተኙ ሌሎቹ ደግሞ ጀርባቸው ላይ የሚያንጠለጥሉትን ቦርሳ ተንተርሰው ባዶን መሬት ላይ ተኙ ከቁጥቋጦቹ ጀርባ ለመጸዳዳት ሲሄድ ከመሃከለኝ አንዱ እየተሽለከለከ ይመጣብኝ ሆን ብዬ ሰግቼ ነበር ተመልሼ ግሪን ወንዝ ውስጥ ስታጠብ ግን ብዙዎቹ ተኝተዋል ከዚያን ወደ ፍክረም ጠጋልኩ ለአክብሮት ያህልም በጣም ለመጠጋት እየሞከርኩ ነበር እባክህን ወንድም እንዴት ፍቅድልኝ ወደ ፍክረም መጠጋቴን ግን ባቡን ሳያስቆጣው አልቀረም የራሱ ሰዎች አሉት ይመስላል ፍክረምም እንደዚሁ በመጨረሻም በሁለት ቡድን ተከፍለው ለየብቻቸው ተቀመጡ እንግደላት ወይስ ግደጆሲ ብንፈጽምባት በሚል ሐሳብ ላይ የተስማሙ አይመስለኝም እኔም እጆቼን ወደ ኋላ አጣምሬ ቪክራምን እየተማጸንኩ ወደ ኋላ አፈገፈኩ እባክህን ወንድሜ ወደ ቤት ልመለስ አትፍሪ አለኝ ሳሪን የፕላስቲክ ሰንደል ጫማ ከቦርሳው ውስጥ አውጥቶ ሰጠኝ ጭራቁ እየተመለከተው ነበር ተጠንቀቃለሁ በተንኮል ስሜት ሸር መልመዱ አይቀርም አንቺ ጋጠወጥ ወደ እኔ ብትመጪ ይሻልሻል ከዚያም ወደ እኔ መጥቶ ጸጉሬን ይዞ እየጎተተ ወሰደኝ እዚህ ሁኚ ወንድሜ እያልሽ ደግሞ አትጥሪኝ ወደ መሬት ጎትቶ ካስቀመጠኝ በኋላ አጠገቤ ተቀመጠ ቢክራም ጸጥ አለ እኔም ለመንቀሳቀስ እንኳን ፈራሁ ነገር ግን በአይኔ ማጸነው ጀመር እሱም እንድቆይ ምልክት ሰጠኝ እዚያ ቁጢጥ እንዳልኩ ራሴን ጉልበቴ መሃል ቀብሬ ቀና ማለት እንኳን ፈራሁ አንዳንዶቹ ቦርሳቸውን ከፋፍተው ደረቅ ብስኩታቸውን ማኘክ ጀምሯል እኔም ረሃቡን ለማስታገስ ውሃዬን መጋተር ቀጠልኩኝ ሌሊቱ ሙሉ ሜዳውን ዱሩን አቋርጠን የህብደት ጉዞ ስንጓዝ ከፖሊሶች ጋር ያለው መስሎኝ ነበር አሁን ግን ሽፍቶች ለመሆናቸው እርግጠኛ ሆንኩኝ ከዚህ በፊት ሰዎች ሽፍታ ናት ብለው ወንጀለውኝ ነበር እኔ ግን በእውነተኛዎቹ ሽፍቶች ተያዝኩኝ እኔና ሩክሚን እናስብ እንደነበረው አራት እግርና አራት ጆሮ የላቸውም የሆነ ሆኖ ግን አውሬዎች ናቸው ፊታቸው ጥቁር የቆሸሸና የተጋጣጠበ ነው ጺማቸውን መልተላጩ ሲሆን ግንባራቸው ላይ ጨርቅ ጠምጥመዋል የሚናገሩትም ቋንቋ በቀላሉ የሚገባኝ አልነበረም ለምንድን ይጠለፉኝ በሰው ተቀጥረው የመጡ ከሆነ ለምንድን እስከሆነ ያልገደሉኝ አእምሮ ውስጥ የሚመላለሰው ነገር እንደኔው ማላህ ነው የሚባለው ቢክራም ለጊዜውም ቢሆን ያድነኛል የሚል ነበር እሱ ግን ከጉዳዩም አልጻፈኝ አንድ አይናሞ ባቡ ማላህ አይደለም ቁመቱም ከቢክራም ይረዝማል ጉጃር የሚባል ካስታ ባለ እንደሆነ ነው የሚናገረው
እኔ ግን ታኩር እንደሆነ ነው የምገምተው። ሰዎቹ እኔን ከጉዳይ ሳይቆጥሩ ይበላሉ ይጫወታሉ። እንዴት አድርጌ ከዚያ አክባቢ መውጣት እችላለሁ ብዬ በማሰብ አንጎሌ ዞረ። ቤተሰቦቼ ፖሊስ ዘንድ ሄደው ይሆን ብዬ ራሴን ጠየቅኩኝ። ማያዲን ሳርፓንች ወይም ሁለቱም ከዚህ ሴራ ጀርባ ይኖሩ ይሆን? ራሴን ጉልበቴ መሃል ቀብሬና አይኔን ጨፍኜ መጸለይ ጀመርኩ። እግዚአብሔር በእውነት ካለና የምታይን ከሆነ ከነዚህ ሰዎች አላቀኝ። ቪክረም የሚባለው ሰውዬ እንዲረዳኝ አድርግ። ከውስጤ ግን በእውነት እግዚአብሔር ቢኖር ኖሮ ከነዚህ ሽፍቶች መሃል አልገኝም ነበር ብዬ አሰብኩኝ። አንድ ቦታ ላፍታ ያልቆይተን እቃቸውን ይጠቀልሉና ጉዞ ይጀምራል። እኔም ልብሴን ለብሼ ከነሱ ጋር መጓዝ ጀምራለሁ። ባቡ ፊት ለፊት እንድጓዝ ነበር የሚያደርገኝ። ስደነቃቀፍ ይሰድበኛል። የሚደበድቡኝ እየመሰለኝ ውስጤን አጠነክረው ነበረ። ነገር ግን ከመማታት ትልቅ አተኩሮ ያይን ነበር። የምንጓዘው ወዴት አቅጣጫ እንደሆነም አላውቅም። የምንጓዘው በአንድ መስመር በኮረብቶች መሃል ባሉ ጠባብ መንገዶች ነበር። ዙሪያዬን የማየው ወጣ ገባ መሬት ድንጋያማ ባዶ ነው። ጥቂት ዛፎች አልፎ አልፎ ይታያሉ እንጂ ሜዳዎች፣ እንስሳትም ሆነ ሰዎች አይታዩም። ለአንድ ሰዓት ያህል ከተጓዘን በኋላ ሰማዩ ላይ ጭስ አየሁ። ጭሱ የሚመጣው አሮጌ ብቶች ከሚበዙበትና ረባዳ መሬት ላይ ከተመሰረተ መንደር ውስጥ ነበር። ከእንጨት ከተሰሩት ጎጆ ቤቶች አጠገብ ዛፎች ተቆርጠው ግንድ ተከምሯል። ከመንደሪቱ ሳይደርስ ግማሽ ክፍሉ በአፈር የተሸፈነ ትንሽ ጎጆ ይታያል። ወደ ጎጆ ጠጋ ስንል አንድ ሰው መጥቶ አነጋገረን። ሽፍቶችን የሚፈራ አይመስልም። አብረውን ያሉት ሰዎች ለእኔ ልብስና ለእነሱ ደግሞ የሚያስፈልጋቸውን ነገር ጠየቁት። ወደ መንደሩ አቅጣጫ ከሄደ በኋላ ጥቁር ሱሪ፣ ሰማያዊ ካኔቴራና በርካታ ባለ ጎማ ሶል ጫማዎችን አመጣ። ባቡ ወደ ጫማዎቹ ካመለከተ በኋላ የሚመጥነኝ እንዳጠልቅ ነገረኝ። ሰውየውም ወደ ጎጆ ቤት አመለከተኝ። እዚያ ገብተሽ ቀየሪ ማለቱ ነው። ከወንዶች መሃል አንዲት ሴት ማየቱ አልደነቀውም። ሳሬን አውልቄ ሱሪውን እየታጠኩኝ ሳለ ሽፍቶቹ ቤቱን ከበው ነበር። በቁጥር 30 ያህል ይሆናሉ። የለበስኩት ሱሪ ወንዶች የሚለብሱት አይነት ሆኖ ጥቁር ነው። ውስጥ ልብሴ ላይ ሱሪውን አጥልቄ ካናቴሬ ከስር ለብሼ ሸሚዜን ከላይ ደረብኩኝ። ባቡ ከጎጆ ውጪ አሮጌ ጠፍር አልጋ ላይ ጋደም ብሏል። ከዚያ ጸጉሬን ይዞ ጎትቶ አጠገብ አስቀመጠኝ። ቪክራም ራቅ ብሎ ቆሞ የሚሆነውን ይመለከታል። ልቀቃት አለው። ድምፁ ቀዝቃዛና አስፈሪ ነበር። በድንገት ከባቡ ወገን የሆኑ 5 ወይም 6 ሰዎች ጠመንጃቸውን ደግነው ከበቡት። ባቡን እንደጠገበ በሬ አልጋው ላይ ተንጋሎ ጸጉሬን እንደያዘ ቪክራም በቁጣ ይመለከታል። ለምንድን ነው ለዚች ልጅ የተቆረቆርከው አለ። አንዳይ ነው። እሷን ለምን ከዚህ በፊት ብዙ ሴቶች ልጆች አብረውን ነበሩ? ለምን እች ተለየች? የአንድ አካባቢ ሰዎች ናችሁ እንዴ? አጠገቧ እንዳደርስ ነግሬሃለሁ። የእኔ ካስታ አባል ናት። ታዲያ ምን ይጠበስ? አታውቃትም? ዘመድህ አይደለችም? ንክች ብታደርጋት ግንባርህን የምልህ። ግንባሬን ብትለኝ እኔም ግንባርህን እልሃለሁ። ከዚያስ ለዚች ዋልኪ ብለን ልንገዳደል ነው እንዴ? እሷን መግደል ያለብን። ሌሎቹ ሰዎች እርስ በርሳቸው ይተያዩ ጀመር። ሁለቱ አለቆች ሲጨቃጨቁ የተቀሩት ሰዎች ይመለከቷቸው ነበር። ለምን እንደሚጨቃጨቁ አልገባቸውም። ይችን የማትረባ ልጅ ምን እንድን እናድጋት? ጠየቀ አንደኛው። ቀደም ብለን መግደል ነበረብን አይደል ባቡ? ቪክረም ካለበት አልተንቀሳቀሰም። አቸኩል ባቡ፣ እስካሁን ድረስ ያሻን ስታደርግ ነበር። እኛም ችለን አልፈናል። ይችኛዋን አትነካትም። ማላ ስለሆንኩ ነው እየጠበቀኝ ያለው። በተፈጠረው ሁኔታ እኔ ብቻ ሳልሆን ሁሉም ግር ሳይሰኙ አልቀሩም። ቪክረም እንደዚህ ሲሆን አይተውት እንደማያውቁ ሰዎች ማጉረምረም ጀመሩ። ምን ነካው እያሉ ይጠይቃሉ። ምንም እንኳን እኔ ድሃ ገበሬ፣ እሱ ደግሞ ሽፍታ ቢሆንም ይህ ሰውዬ ማላ በሆነ እያልኩኝ ተመኘው። ሳያዝንልኝ አልቀረም። እሱ የራሱ ምክንያት ሊኖረው ቢችልም ወንድ አዝኖ ሲከላከልልኝ በህይወቴ ለመጀመሪያ ጊዜ ነበር። ማመን አቃተኝ። ባቡ ተሸነፈ። ጨዋታ እንደሰለቸው ሕፃን ከአልጋው ጋር ገፈተረኝ። ከዚያ በፊት እንኳን የጨዋታው አሸናፊ እሱ ነበር። በሁለቱ ሰዎች መካከል ጸብ እየተቀሰቀሰ መሆኑ ይሰማኝ ነበር። እኔ ግን ቪክራም እንዲያሸንፍ ነበር የምፈልገው፣ ለእሱ ስል ሳይሆን ለራሴ በማሰብ። የከሰዓት በኋላ ጊዜ ቀስ ብሎ አለፈ። መሬት ላይ ተኛሁኝ፣ ነገር ግን እንቅልፍ አልወስድ ቻለኝ። ሲመሽ ጎጆውን ትተን እንደገና መንቀሳቀስ ጀመርን። ራይፑር ወደሚባለው መንደር እየተጓዝን መሆኑን አንዱ ሰውዬ ሲናገር ሰማሁ። ይህም ቦታ ሰምቼው ካለማወቅም ሌላ የት እንዳሉ እንኳን አላውቅም።
دورو يادقا بوتان دهونا نايم من قدرو ميداون اندان لك كمان جد اندان نوتان بري من نگر نيم موقو نگر بنور كيامونا ونزدار بطا مراكينو ውዴቲ ወርሳተል ቤተሰቦች ኒ ፉላን ዲቪ ክፍል 23 የፊታችን ሐሙስ ምሽት 3 ሰዓት ላይ የሚቀርብላችሁ ሆናል አብራችሁን ስለነበራችሁ ያመሰግነን ላይክ ሼር ሰብስክራይብ ማድረጉን አይዘንጉ ድጋፉ ተይለን ይያልን የሳምንት ሰው ይበለን መልካም ሳምንት